ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች ሰላምታችን በእያላችሁበት ይድረስ በዛሬው የዳሰሳ ፕሮግራማችን ፋሺዝም በአዲስ አበባ በሚል ርዕስ ግጥያ ያለው ፍትህ መጽሔት ላይ ያወጣውን አቀርብላችኋለሁ ወያኔ ከደደቢት በረሃ ተምዘግዝጎ ምኒልክ ቤተ መንግስት ሲገባ ከነዋለልኝ መኮንንና ምዕራባዊ ጌቶቹ የተማረውን ሰው ጠልና ሰው ፈጅ ፖለቲካ ለማዋቀርም ሆነ የተለያዩ ብሔሮችን የሚወክሉ ዘረኛ ፓርቲዎችን እንደ ችግኝ ማፍላቱ ጊዜ አልፈጀበትም። ለዚህ ደግሞ አስቀድሞ በግንባር ስም የመሰረተው ነገር ግን በህወሓት የበላይነት የሚዘወረው ኢህአዴግ ከፍተኛ አስተዋጽኦ አድርጓል። በዚህ ወቅትም ነው የትግራይ ቡድን ከኦሮሞ ህዝብ ጋር ያገናኘኛል በሚል ተስፋ ባልንጀራ አድርጎ ከነበረው ኦነግ ጋር በጠመንጃ የሚፈላለግ ባላጋራ የሆነው። ይሁንና እነ መለስ ዜናዊ ሁለት ባላ አትከል አንዱ ሲሰበር በአንዱ ተንጠላጠል በሚለው ነባር መርሃቸው መሰረት በ1982 ዓ ም ከተለያዩ ፓርቲዎችና ከኢትዮጵያ መንግሥት ጋር ባደረጓቸው ውጊያዎች የማረኳቸውን ጨምሮ በሻቢያ የምርኮኛ ካምፕ ታስረው የነበሩትም ኦሮሞ ወታደሮች አሰባስበው መጀመሪያ በኢህዴን ስር እንዲዋጉ ካደረጉ በኋላ በዚሁ ዓመተ ምህረት የኦሮሞ ህዝቦች ዴሞክራሲያዊ ድርጅት ወይም ኦህዴድ የተሰኘ ተለጣፊ የፖለቲካ ቡድን የአማራ አጽመ ርስት በሆነችው የሸዋ ደራ ከተማ ላይ እንዲመሰርቱ አድርገዋል። እንግዲህ ይህ የምርኮኞች ስብስብ እርሾ የሆነው ድርጅት ነው ዛሬ የኢትዮጵያን ህዝብ ትግል ጠልፎ በብልጽግና ስም ፍጹማዊ የስልጣን የበላይነት የያዘው። በእርግጥ በዚህ አቋራጭ መንገድ ሾልኮ 4 ኪሎን እንዲጠቀልል የብአዴን አስተዋጽኦም የአንበሳውን ድርሻ እንደሚወስድ በገሃድ ይታወቃል። መቼም ጠቅላይ ሚኒስትር የነበረው ኃይለማርያም ደሳለኝ በገዛ ፍቃዱ ስልጣን መልቀቁን ተከትሎ ለኢህአዴግ ሊቀመንበርነት በተደረገው ምርጫ የብአዴኑ ሊቀመንበር ደመቀ መኮንን ከውድድሩ ራሱን አግልሎ የኦህዴዱ ሊቀመንበር አብይ አህመድ እንዲመረጥ ማድረጉን ራሳቸው በሚዲያ የተናገሩት ሐቅ ነው። በ1928 ዓ.ም ጣሊያን ኢትዮጵያን በኃይል በተቆጣጠረችበት ጊዜ የወረራ አስተሳሰቡን ሲመራ የነበረው የአገሪቱ ገዢ ፓርቲ ፋሽስት የሚል መጠሪያ እንደነበረው ይታወሳል። ይህ በዱቼ ሞሶሎኒ የሚመራ ወራሪና ቅኝ ገዢ ኃይል ኢትዮጵያን ለማጥፋት ሞክሮ ሳይሳካለት ሲቀር የተከተለው ሁለተኛው አማራጭ ኢትዮጵያውያንን ራሳቸውን በብሔር አስተሳሰቦች በመከፋፈል አገር በቀል ፋሽስቶች ከውስጣቸው እንዲፈጠሩና እርስ በርስ እንዲጨፋጨፉ ማድረግ ላይ የሚያወጠነጥን ስልት ነው። ሰይጣናዊ አስተሳሰቡን ወደ መሬት በማውረዱ ረገድም ከጣሊያን በተጨማሪ ኢትዮጵያን ለማጥቃትና ለማዳከም ሲያሴሩ የነበሩ ሌሎች የውጭ ኃይሎችና የአድዋ ፖለቲካ ያከሰራቸው ምዕራባውያን እጅ በስፋት መነከሩ ይታወቃል። በጥቅሉ ዋለልኝ መኮንን በአምስት ገጽ ቀንብቦ ካቀረበው አገር አፍራሽ ሐሳብ ጀምሮ የገንጣይ አስገንጣዮቹ የነ ሻቢያና ጀበሃ ምስረታም ሆነ የዘረኞቹ ኦነግና ወያኔ መፈጠር በኋላም የነ ኦህዴድ መበጀት ጥንስሱ ከዚህ እንደሚጀምር ልብ ይሏል። ዛሬ የአዲስ አበባን ወጣቶች በገፍ እያፈነ ያለው ኦህዴድ ብልጽግናም የጥፋት ህልዮቱን በስሁት ትርክት የቀመረው እነዚያን አገራት ጨምሮ ከኢትዮጵያ አብራክ የወጡት የናጡት ነካሾቹ ወያኔ ኦነግና የመሳሰሉት ቡድኖች የሄዱበትን መንገድ በመከተል ነው። ከዚህም አኳያ ይመስለኛል ኦህዴድ ከቀደሙት ቡድኖችም የከፋ ፋሺዝምን በተለይ በአዲስ አበባ እና ከፋፋ የፖለቲካ አስተዳደር ማስፈኑ ውሃ እንደመጠጣት የቀለለው። ይህ ሁኔታም በጊዜ አንዳች መፍትሄ ሳይበጅለት በምንግዴ ማየቱ ከቀጠለ ከከተማዋ አልፎ መላ አገሪቱን የማጥፋቱ አይቀሬነት ከወዲሁ ለመናገር የነብይነት ጸጋን አይጠይቅም። በነገራችን ላይ አቶ እስክንድር ነጋ ከ3 ዓመት በፊት ለአዲስ አበባ ምን ይደረግ በሚል አውድ ህዝባዊ ውይይት የጠራው ኦህዴድ እየሄደበት ያለውን አውዳሚ መንገድ ቀድሞ በመረዳቱ ነው። ይህንን ርዕሰ ጉዳይ ካነሳው አይቀር ለዚህ ውይይት መነሾ የሆነውን ቆስቋሽ ምክንያት በአዲስ መስመር ጠቅሼው አልፋለሁ። ጊዜው መንግሥት ሽብርተኛነቱን አምኖ ይቅርታ የጠየቀበትና ዛሬ እንደ ጉም ተኖ ቢጠፋም ህዝባዊ ቅቡልነት ያገኘበት ነበር። ለዓመታት ደም የተቃቡ የኦሮሞ ፖለቲከኞችም እንደሌላው ጎፈር የሚያበጥሩበት የጫጉላ ዘመን ሆኖ እንደነበር የቅርብ ጊዜ ትውስታ ነው። ግና ይህ ፍቅራቸው ብዙም ባለመሰንበቱ ገሚሱ ጎፈሬውን እየተላጨ ከርቸሌ ሲገባ የተቀረው ደግሞ የጣለውን ነፍጥ ለማንሳት ወደ ድሩ ተመልሷል። በእርግጥ የቁም እስረኛ እየተደረገም አለ። ምን ለማለት ነው? የነ ባሮ ቱምሳ የመገዳደል ዘመን አሁንም በኦሮሞ ፖለቲካ ውስጥ ባህል ሆኖ ቀጥሏል።
እዚህ ጋር መዘንጋት የሌለበት ጥሬ ሀቅ ግዳይና ሟች በአዲስ አበባ ጉዳይም ሆነ የአንድ ብሔር የተናጠል የበላይነትን በማስፈኑ ረገድ ቅንጣት ልዩነት የሌላቸው መሆኑ ነው። ከዚህ አኳያም ነው በአንድ ወቅት አምስት የኦሮሞ ድርጅቶች በጋራ በሰጡት መግለጫ አዲስ አበባ በታሪክ በስነ ልቦናና በሕግ የኦሮሞ ብቻ እንደሆነች ያላንዳች ልዩነት በግላጭ ለፈፉት። በዚህም ምዕራባውያን በርሊን ላይ ሆነው አፍሪካን ለመቀራመት እንደተዋዋሉት ሁሉ የኦሮሞ ፖለቲከኞችና ልሂቃንም እዚሁ መሃል አዲስ አበባ ካሳንቺስ በሚገኝ አንድ ሆቴል ውስጥ ተቀምጠው የመላው ኢትዮጵያውያንና የዓለም አቀፉ ማህበረሰብ መኖሪያ የሆነችውን አዲስ አበባ ለመሰልቀጥ ከመዶለት አልፈው በመገናኛ ብዙሃን በይፋ አውጀዋል። ባጭሩ በዘመነ ብልጽግና የአዲስ አበባ ፋሽዝም ተግባራዊ መደረግ የጀመረው እዚህ ጋር ነው። እስክንድር ነጋ ባልደራስ ለእውነተኛ ዴሞክራሲ ፓርቲን አዋልዶ ወደ ትግል እንዲገባ የገፋውም ይህ ሁነት ነው። መቼም ባልደራስ በአጭር ጊዜ ውስጥ ተመስርቶ ከተማይቱን ለመጠቅለል የሚደረገውን ሩጫ እግር በእግር እየተከታተለ ባያጋልጥና ባይታገል ኖሮ ዛሬ አዲስ አበባ ላይ የሚደርሰው ችግር ከመቼውም ጊዜ የከፋ ሊሆን እንደሚችል እሙን ነው። ይህም ሆኖ አዲስ አበባ ታቦታቸውን አጅበው ጥምቀት የሚያከብሩ ምዕመናን በኦሮሞ ፖሊስ የሚገደሉባት፣ በከተማዋ የሚኖሩ የደቡብ ኢትዮጵያ ተወላጆች በስናይፐር የሚረግፉባት፣ ወጣቶች በሰበብ አስባቡ እየታፈሱ ከአባ ሳሙኤል ወህኒ ቤት እስከ ጦላይ በግፍ የሚታሰሩባት መሆኗ አይካድም። በዚህ አውድ የአራት ዓመቱን የኦህዴድ ብልጽግና ፋሽስታዊ ወረራና በሰላማዊ ዜጎች ላይ የሚፈጽመውን መጠነ ሰፊ እስር ልዘርዝር ብል ገጽ ስለማይበቃኝ ሰሞነኛ ጉዳዮች ላይ ብቻ አተኩራለሁ። በኦሮሞ ፖለቲከኞች ፍጹማዊ የበላይነት የሚዘወረው ብልጽግና ከሩቅ ከሚለይባቸው ምልክቶቹ መካከል ዋነኛው በራሱ ታሪክ የሚያፍርና የኢትዮጵያን ታሪክ አምርሮ የሚጠላ መሆኑ ነው። ለዚህም ነው ከስያሜው ጀምሮ ራሱን እንደ ሰስት ሲለዋውጥ የሚስተዋለው። ተለዋዋጭነቱን ሳስብ ደግሞ በዳግማዊ ምኒልክ ዘመነ መንግስት በየገበያው እየተዘዋወሩ የሚሰርቁ ሌቦች የደረሰባቸውን ቅጣት ያስታውሰኛል። እነዚህ ሌቦች በተደጋጋሚ አፈንጉስ ነሲቡ መስቀሉ ዘንድ ተይዘው እየቀረቡ በሕግ ቢዳኙም ስርቆታቸውን አላቆማሉ። ይህንን የተረዱት አፈንጉስም በሳቸው ችሎት ጥፋተኛ መሆናቸው የተረጋገጠባቸው ሌቦች በሙሉ በውቅራት መልክ ግንባራቸው ላይ ጌጠኛ ምልክት እንዲደረግባቸው አዘዙ። ነገሩ ሰው ሌባ መሆናቸውን አውቆ ምልክቱ ያለበት ግለሰብ ሲመጣ አስቀድሞ እንዲጠነቀቅ ለማድረግ ነበር። ሌቦቹ ግን ግንባራቸው ላይ ሻሽ በመጠምጠም ምልክቱን ደብቀው ስርቆታቸውን ቀጠሉ። አሁንም ጉዳዩ አፈንጉስ ነሲቡ ዘንድ በመሰማቱ ምልክቱ ከግንባራቸው ጀምሮ አፍንጫቸው ድረስ እንዲወርድ ተደረገ። የጠቅላይ ሚኒስትር አብይ አህመድ መንግስትም በደንብ ስንመረምረው ታሪክ ጠልነቱን የሚያስረግጥ ምልክት እንዲህ በጉልህ የምናገኝበት መሆኑ ለክርክር አይቀርብም። መንግስታቸው በተለይ አማራ ነው ብሎ የሚያስበውን ታሪክ በመጥላት ብቻ ሳይወሰን እየተከታተለ ለማጥፋት ታጥቆ ተነስቷል። ለዚህም ነው የአድዋና የካራማራ የድል በዓላትን ያከበሩ የአዲስ አበባ ወጣቶችን በገፍ አስሮ ዛሬ ድረስ እያንገላታ ያለው። የክሱ ጭብጥ ደግሞ የበለጠ አስቂኝ ነው። በሁለቱ የድል በዓላት ላይ ከንቲባ አዳነች አቤቤንና ሌሎች የመንግሥት ባለሥልጣናትን ስም በመጥቀስ ተሳድባችኋል የሚል ነው። ይሁንና ከንቲባዋም ሆኑ ሌሎች ባለሥልጣናት ተሰድበው ቢሆን እንኳ መክሰስ ያለባቸው ራሳቸው እንጂ የግል ተበዳይ አቤቱታ ባላቀረበበት ሁኔታ ፖሊስ ብቻውን የሚከስበት ሕጋዊ አግባብነት እንደሌለው በተለያዩ መዝገቦች እየተዘዋወሩ በግፍ ለታሰሩ ወጣቶች የሚከራከሩት ጠበቆቹ ቤተማርያም አለማየሁ፣ ሄኖክ አክሊሉና ሰለሞን ገዛኸኝ ሲሞግቱ ስድብ የሚለውን ክስ ትተው ሕዝብን በመንግሥት ላይ ማሳመጽ፣ ብሔርን ከብሔር እና ሃይማኖትን ከሃይማኖት ማጋጨት በሚል አዲስ የፈጠራ ክስ ቀይረውታል። ነገር ግን መርማሪ ፖሊሶች እየተቀያየሩ ችሎት ሲቀርቡ ክሱም አብሮ ይቀያየርና በየመሃሉ የመጀመሪያው ክስ በአዳነች አቤቤ ስም ታጅቦ ብቅ ማለቱ አልቀረም። ከሁሉም በላይ የሚገርመው ደግሞ በዓሉ በሰላም እንዳይጠናቀቅ ማሰብ የሚለው ውንጀላ ነው። ልብ በሉ፣ የተከሰሱበት ወንጀል የአድዋና የካራማራ የድል በዓላት በሰላም እንዳይጠናቀቁ ማድረግ ወይም መሞከር የሚል ሳይሆን ማሰብ የሚል ነው። መቼም ፖሊስ እንደ ዘንድሮ አእምሯችንን ከፍቶ መክደኑ፣ የፊጥኝ አስሮ ቤታችንን እንደ መርበር ቀሎ የታየበት ጊዜ ስለመኖሩ አላስታውስም። ለመሆኑ ግን አዳነች አቤቤ ተሰድበው ቢሆንስ? ከ135 በላይ የአዲስ አበባ ወጣቶችን በጅምላ ለወራት የሚያሳስር ወንጀል ነው እንዴ? እስሩስ አማሮችና የኦርቶዶክስ ተዋህዶ አማኞች ላይ ብቻ ማነጣጠር ነበረበት? በኢትዮጵያ ታሪክ የተሰደቡ ባለሥልጣንስ እሳቸው ብቻ ናቸው?
አረበ ፍጹም ለማሳያ ይሁን ዘንድ ለሰማይ ለምድር የከበዱትን የንጉሰ ነገስት ግርማዊ ቀዳማዊ ኃይለ ሥላሴን ተመክሮ ልትቀስ ጃንሆይ እንኳንስ ባካል ታይተው ጥላቸውን ብቻውን የሚታፈር እንደነበር ይታወቃል። ይህም ሆነ በነዋልሊ መኮንንና ጥላውን ግዛው የሚመሩ የአዲስ አበባ ዩኒቨርሲቲ ተማሪዎች በተደጋጋሚ በግላጭ ይዘልፏቸው ነበር። በግልፍተኝነት የወሰዱት እርምጃ ግን የለም። እዚህ ላይ በ1953 የመፈንቅለ መንግስት ሙከራ በኋላ የተከሰተው ጉዳይ የወቅቱ የፍትህ ስርዓት ምን ያህል ኃላፊነት የሚሰማው እንደነበረ አመላካች መሆኑን የሚያስረግጥ አንድ ማሳያን ከብርሃኑ አስረስ ማንናገር የነበረ የተሐሳሱ ግርግርና መዘዙ የተሰኘ መጽሐፍ ላይ አስታውሰን እንለፍ። ነገሩ እንዲህ ነው። አንድ የድሬዳዋ ወጣት በነ ጀነራል መንግስቱ ነዋይ መዝገብ ተከሶ አዲስ አበባ ፍርድ ቤት ይቀርባል። ወጣቱ የመፈንቅለ መንግስቱ ሙከራ ዜና ድሬዳዋ ላይ ሲሰማ ደስ ብሎት ጃንሆይን በመዝለፉን የተከሰሰው። ችሎት በቀረበ ጊዜም ዳኛው ስድብ የተባለውን ቃል ደግመው ለመጥራት እጅግ በጣም ከብዷቸው በደፈናው የተጠረጠረህበትን ወንጀል ፈጽመሃል ወይ ሲሉ ይጠይቁታል። ወጣቱም የምን ወንጀል ሲል ጥያቄውን በጥያቄ ይመልሳል። ዳኛውም የተሳደብከውን ታውቀዋለህ ሲሉት ወጣቱም እንደማያውቀው ጠቅሶ እንዲነበብለት ይጠይቃል። ይህን ሽማግሌ እግዚአብሔር ገላገለን እሰይ ብለሃል ሲሉ ዳኛው አነበቡ። ተከሳሹም በትክክል አልተነበበም ተስተካክሎ እንደገና ይነበብልኝ በማለት ክርክሩን ቀጠለ። ምን ተብሎ ይስተካከልልህ ራስህ ተናገር ሲባል ጊዜም እንዲህ አለ። ይህን አሮጌ ጣሳ ሽማግሌ እንኳንስ እግዚአብሔር ገላገለን እሰይ ነው ያልኩት። ዳኛው ለጆሯቸው እየከበዳቸው አቀርቅረው ንጉሱ ላይ የተሰነዘረውን ውግዘት ከሰሙ በኋላ ወጣቱ የጤና መታወክ ገጥሞት ይሆናል በሚል ቀና አስተሳሰብ ዘብጥያ ከማውረድ ይልቅ ወደ ጤና ማዕከል ልከውታል። የዚህ ዘመን ዳኞች ግን አስከሬን ተከሶ በቃሬዛ ቢቀርብ አይፈርዱበትም ብሎ ለማሰብ ያዳግታል። የሆነው ሆኖ በእስር ላይ ከሚገኙ አዲስ አበባ ወጣቶች መካከል ከልጁ ለቅሶ ላይ ታፍኖ የተያዘ አለ። በፌስቡክ ባጋራኸው ምስል የአዳነች አቤቤን ጸጉር አሳጥረሃል የተባለም ይገኝበታል። የአባቶቻችንን አረንጓዴ ቢጫ ቀይ ሰንደቅ ዓላማ መያዝማ በከባድ ወንጀል የሚያስከስስ ከሆነ ሰንብቷል። በወህኒ ቤቱ አረንጓዴ ቢጫ ቀይ ቀለማት ያላቸውን አልባሳት መልበስ እና የአድዋ የድል በዓልን የሚዘክሩ ካናቴራዎች መልበስ አደገኛ ወንጀል ነው። የግቢው ፖሊሶች ቆጠራ በሚል ከመኝታ ክፍላቸው ካስወጡ በኋላ እነኚህን አልባሳት ከየኩርቱ ፌስታል በርብረው ወስደዋል። ኦህዴድ ብልጽግና የአዲስ አበባ ፖሊስ ኮሚሽንንና ፍርድ ቤቶችን አስቀድሞ በኦሮሞ ተወላጆች መውረሩም ነጠቃውን እጅግ በጣም ቀላል አድርጎታል። በዚህ ላይ በአዲስ አበባ መንግስትን የሚቃወም ሰላማዊ ሰልፍ ማድረግም በጥብቅ የተከለከለ ነው። በተደጋጋሚ የተደረጉ የተቃውሞ ሰልፍ ሙከራዎችም በኃይል ተጨናግፏል። በነ መዓዛ መሐመድና ምዕራፍ ይመር አስተባባሪነት የታገቱ ተማሪዎችን ጉዳይ ለመጠየቅ ታቅዶ የነበረው የተቃውሞ ሰልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ጅምላ ጭፍጨፋ ለማውገዝ ተጠርቶ የነበረው የአደባባይ ሰልፍ በጦርነቱ ወቅት መንግስት በትግራይ ዩኒቨርሲቲዎች የተዋቸው ተማሪዎችን ሕይወት ማትረፍ ላይ የበለጠ እንዲያተኩር ለማሳሰብ የተጠራው ሰልፍ ጨምሮ በርካታ መሰል እንቅስቃሴዎች በአዲስ አበባ እንዳይደረጉ ታፍነዋል። ይህ ግን የአብይ መንግስት ለአዲስ አበባ ሕዝብ የከለከለውን ሐሳብን በሰላማዊ ሰልፍ የመግለጽ መብት ለሌሎች ከተሞች ፈቅዷል ማለት አይደለም። ይልቁንም ሌሎች የአማራ ከተሞች መብታቸውን በኃይላቸው አስከብረዋል። ለአዲስ አበባ ጉዳይ ግን ወዳጄ አሌክስ ሸገር እንደሚለው ጎጃም በረንዳ እየነደደ ፒያሳ ዳንኪራ እንደመምታት ሆኗል። መቼም እንዲህ አይነቱን የክልከላ ክስ የጣሊያን ፖሊስ ቢያደርገው የሚገርም አልነበረም። ወይም በጄኔራል ዚያድ ባሬ ከንቱ ጀብደኝነት በሚኮራ የሶማሊያ ፖሊስ ቢፈጸምም አይደንቅም። እኛም በሚመስል እና በእኛ ስም በሚጠራ ፖሊስ ኮሚሽን መሆኑ ግን እጅግ ያማል። ውድ የቻናላችን ቤተሰቦች የዕለቱን ዳሰሳችን በዚሁ ጨርሰናል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።